ሰላም ሰላም ጓደኞቼ፣ ይሄ W24 ሞባይል እና ኮምፒውተር መረጃ ዩቲዩብ ቻናል ነው። ዛሬ የምናቀርበው ስለ ኤፒ ፓወር ሪከርደር ነው። ኤፒ ፓወር ሪከርደር ምንድነው ለምትሉ ሰዎች፣ ከኮምፒውተራችን ወይም ከፒሲያችን ጋር ያለውን መረጃ ሪከርድ የሚያደርግልን ነው ማለት ነው። ከዚህ በተጨማሪ የኛን ፎቶ የተለየ ትኩረት እንዲሰጠው ደግሞ የተለያዩ ግራፊኮችን የምናደርግበት የሶፍትዌር አይነት ነው። ቀለል ያለ ስራችሁን ቀለል ያደርግላችኋል። ትወዱታላችሁ፣ ተጠቀሙበት። መጀመሪያ ላይ ይህችን ሶፍትዌር ይሄ ነው፣ ኤፒ ፓወር ሪከርደር ይባላል። ይሄኛው ሾርት ከቱ ነው፣ ይሄኛው ደግሞ ዳውንሎድ የተደረገው ነው። ዳውንሎድ ሲደረግ እንደዚህ አይነት ሳይን አለው። ከዛ በኋላ ሪከርድ የሚለው ይሄ አይነት ምልክት ያመጣልናል። ይህንን እንደ ማንኛውም ኢንስታል ካረግነው በኋላ ራን አድሚኒስትሬሽን ብለን እንከፍተዋለን። ራንደም ስንል ከከፈትን በኋላ ምንድነው የተከፈተው? እዚህ ጋር መተን እንደዚህ እናገኛለን ማለት ነው። አሁን ይህን ሶፍትዌር አንደኛ ይህን ሙሉውን ሪከርድ እያደረገልን ነው። የኛን ፎቶ ደግሞ ማድረግ ከፈለግን ከጎን ላይ እዚህ ጋር ገብተን ይችኛዋን ኦኬ እንላታለን። እዚህ ጋር ፎቶ እናመጣለን ማለት ነው። አሁን ይህን ፎቶ አመጣልኛል። ጀስት የእናንተን ማድረግ ከፈለጋችሁ በዚህ መልኩ ማድረግ ትችላላችሁ ማለት ነው። ስለዚህ የምናሳየውን ቦታ ሸፍን እንዳይሸፍንብን የእኛን ፎቶ እንዲኖር ከፈለግን እንች አድርገን እዚህ ጋር ማድረግ እንችላለን ማለት ነው። አይ አልፈልግም ያለ ሰው ደግሞ ይችን ክሊክ አድርጎ ማጥፋት ይችላል ማለት ነው። እኔ እንደሚፈልግ ሰው ይኸው እዚህ ጋር ማድረግ ይችላል ማለት ነው። አይ እዚህ ጋር ድምፁን ብቻ አይደለም የሚፈልገው፣ እኔ ድምፁን አልፈልገውም ምልክቱን ብቻ ነው ስፈልግ፣ ድምፁን ስፈልግ ደግሞ ምልክቱ እንዲመጣ ነው የምፈልገው ደግሞ የሚል ሰው ደግሞ እዚህ ጋር ነው። ድምፅ ጠፍቶ ነበረ። ለምንድን ነው የጠፋው? እዚያ ጋር ምንድነው ይችኛዋል ሳውንድ ሲስተም ሳውንድ የምትለዋን ኦፍ ካደረግኳት ምንድነው ቲክ ካደረግኳት ምንድነው ድምፁ ይጠፋል ማለት ነው። ሲስተም ሳውንድ ኤንድ ማይክሮፎን የምትለዋን ግን ቲክ ካደረግኳት ምንድነው ድምፁ ይኖርልኛል ማለት ነው። ከዚህ በተጨማሪ ምንድነው ይህን የሚሸፉ ቦታ እንዳይሸፍን ይችን ያደርገን መቀነስ እንችላለን ማለት ከቀነስ በኋላ የምንፈለገውን መረጃ ማስተላለፍ እንችላለን ማለት ነው። እንትኗ ይችነች። ከዚህ በተጨማሪ ደግሞ እዚህ ጋር ስክሪፕቶ የመሰለችዋን ነገር ነክተን እዚህ ጋር የምንፈልገውን ከለር የምንፈልገውን አፕ ትኩረት እንዲሰጥ ለማድረግ እዚህ ጋር ገብተን ምንድን ነው ይችን አፕን አማሳያችሁ ብዬ ትኩረት እንዲሰጧት እንደዚህ እናደርጋለን ማለት ነው። ከዚህ በተጨማሪ ሀፕ እዚህ ጋር ገብተን የምንፈልገውን ነገር ስክሪንሻት ማድረግ እንችላለን ማለት ነው። በጣም በፍጥነት ስክሪንሻት እናደርጋለን ማለት ነው። ይህ ሀፕ በጣም ጠቃሚ ነው፣ በጣም ትወዱታላችሁ። ከዚህ በተጨማሪ ደግሞ የት እናገኘዋለን የሚለው ደግሞ ለማሳየት ያክል ይችን የከፈትናትን መጀመሪያ እዚህ ጋር ገብተን እንደዚህ እንዘጋትና የት እናገኘዋለን ለምትሉ ሰዎች እዚህ ጋር ገብተን ፋይል ኤክስፕሎረር ውስጥ ዚስ ፒሲ እንገባለን። እዚህ ጋር ገብተን የኔ የኮምፒውተሩ ስም ደግሞ ዩዘር እንገባለን። የኮምፒውተር ስም W24 ስለሆነ እዚህ ጋር ገብቼ ምንድነው ዶክመንት ውስጥ እዚህ ጋር ገብተን እዚህ ጋር ትገባላችሁ፣ እዚህ ጋር ትገባላችሁ። በቃ ነው።